እዚያችሁን ከሚገሉ ከዩቲዩበሮች ዛሬ ልታደጋችሁ መጥቻለሁ። እንግዲህ ማግሪ ስለዚህ አፕ እናወራለን። ማይ ዴሊ ካሽ ይባላል። እንግዲህ እንደምትመለከቱት ኢንተርፌስን ይመስላል። ሙሉ ለሙሉ እናንተ ገብታችሁ ቼክ ማድረግ ትችላላችሁ። በዌብሳይትም እንዲሁም ደግሞ በአንድሮይድ ዳውንሎድ ማድረግ ትችላላችሁ Google Play Store ላይ። እዚህ ጋር እንደምትመለከቱት ማይ ዴሊ ካሽ የምትባለው አፖች እዚህ ጋር ነው እንደምትመለከቱት። እሺ ወደ አፕሊኬሽኑ ቀድመን ስንገባ ሪቪው ልንገራችሁ። አንዳንድ ሪቪውዎች እዚህ ጋር አፕሊኬሽኑ ኢንተርፌሱ እንግዲህ ይሄንን ይመስላል እንደምትመለከቱት። ምንድነው እንዴት ነው አሰራሩ? ማስተዋቂያዎች ይመጣሏቸዋል። እንደዚህ አይነት ማስተዋቂያዎች እነዚህን ማስተዋቂያዎች በመጫን ገንዘብ ይከፍላቸዋል ነው የሚባለው። እንግዲህ የሚባለው ነው እየነገርኳችሁ ያለሁት። ስለዚህ እነዚህ ገዳዮች ዩቲዩበሮች እንዴት እንደሚገሏችሁ፣ ሰዓታችሁን፣ ገንዘባችሁን፣ ጊዜያችሁን እንደሚገሉባችሁ ተመልከቱ። ይሄንን አፕሊኬሽን በማውረድ እዚህ ጋር ክሬዲቶችን ተሰበስባላችሁ። እኔ እንደከፈትኩት አሁን 50 ክሬዲት ሰጥቶኛል ከላይ እንደምትመለከቱት። እስኪማ እንግዲህ ባካችሁ ብዙ ጊዜ መጠይቃችሁ ላይክ ማረጋችሁን አትርሱ። እንደገና ቦታ እየመረጣችሁ አታሳልፉ። ቪዲዮውን እንግዲህ ሙሉ ለሙሉ እንድትከታተሉ ጠይቃችኋለሁ። ምክንያቱም YouTube አልጎሪዝም እንዲሰራ ወይም ደግሞ ቪዲዮውን ጥሩ ነው ብሎ ሪኮመንድ እንዲያደርግልኝ እናንተም እርዳታችሁ ያስፈልገኛል። እንዲሁም ላይክ ማረጋችሁን አትርሱ። ለእናንተ እንግዲህ ጊዜ መስዋዕት አድርጌ ይሄንን ሳቀርብ እናንተ እንድትጠቀሙ ከብዙ ሌቦች እንድትድኑ ነው። እንግዲህ ካሻፕ እንደምትመለከቱት የሚከፍለው በዚህ መንገድ ነው ብሎ ነው የሚያስቀምጠው። አፕሊኬሽኖችን ዳውንሎድ በማድረግ ብቻ ማለት ነው። እንደምትመለከቷቸው እነዚህን አፕሊኬሽኖችን እያወረዳችሁ ክሬዲት ጨምርላችኋል። እዚህ 50 ክሬዲት አለ። ከዛ በተጨማሪ እዚህ ጋር እስከ 7 ክሬዲት ያላቸው አፕሊኬሽኖችን በማውረድ እነሱን ደግሞ ቢያንስ ለ30 ሰከንድ ወይም ለ20 ሰከንድ በመጠቀም ነው የሚከፍሏችሁ የሚለው። ስለዚህ 1000 ክሬዲት ስሞሉ ከላይ ዊድሮ ማድረግ ትችላላችሁ፣ ደግሞ ገንዘባችሁን ማውጣት ትችላላችሁ ይለናል። ነገር ግን ይሄ እውነታው ሲገለጥ ደግሞ ምንድን ነው የሚለውን በቅድሚያ እንመለከታለን። ማንኛውንም አፕሊኬሽን ወይም ማንኛውንም የኦንላይን ስራ መስሪያ አፕሊኬሽኖችን በቀላሉ ለማወቅ የምትችሉበትን ሌላ ሜንስ አዘጋጅቼላችኋለሁ። የትኛውንም አፕሊኬሽን ወይም የትኛውን ዌብሳይት በማስገባት ሪቪው ብላችሁ በመጻፍ ብቻ በቀላሉ የእነዚህ አፕሊኬሽኖችን ውሸተኝነትን ወይም ደግሞ ሌብነት ማረጋገጥ ማጣራት ትችላላችሁ። እንደምትመለከቱት ይህ የማይ ዴሊ ካሽ አፕ ሪቪው እዚህ ጋር ያስቀምጠዋል። ኢስ አፕ ኢስ ፍራውለንት ይላል። ራን ፍሮም ኢት፣ ከዚህ አፕ ራቁ ወይም ደግሞ ከዚህ አፕ ጥፉ ነው የሚላችሁ። አ ካፕል ኦፍ ዊክስ አይ ሜድ አ ዊድሮ ኦፍ $20 ፎር ማኒ ኢረን ድሩ ዴር ፓርትነር ይላል። እዚህ ጋር እንደምትመለከቱት ከዚህ ቀደም ከእነርሱ ፓርትነር ከሆኑት አንዱ $20 አውጥቼ $20 ዊድሮ አድርጌ ነበር። ነገር ግን ይላል እዚህ ጋር እንደምትመለከቱት ቶፕ ሜሴንጀር ይልና በት ኔቨር ጎደመን ይላል። ነገር ግን ገንዘቡን ላገኝ አልቻልኩም ነው። እንደምትመለከቱት $20 ማለት እንግዲህ በማይካሽ አሰራር 2000 ክሬዲት ማምጣት ማለት ነው። 1000 ክሬዲት $10 ስለሆነ ማለት ነው። ስለዚህ በዚህ አፕሊኬሽን ገንዘብ ይሰራል ማለት ልፋት ነው እያለ ነው። እዚው ኢትዮጵያ ውስጥ ቁጭ ብሎ ደግሞ በተመሳሳይ ሁኔታ ይህ አፕሊኬሽን በዚህ አፕሊኬሽን 10000 ብር 15000 ብር ሰራው የሚሉ ሰዎች ስላሉ እነሱን ደግሞ አሳያችኋለሁ። በደጋጋሚ ምነግራችሁ እነሱን ደግሞ ሪፖርት እንድታረጉልኝ ነው። ቻናላቸውን ሪፖርት ያስደረጋችሁ በቀላሉ እንደዚህ አይነት ጊዜ ገዳዮች ሰዎችን በቀላሉ መታደግ ትችላላችሁ፣ ጊዜያችሁን መቆጠብ ትችላላችሁ ማለት ነው። ይሄ ብቻ አይደለም ሪቪው፣ ከዚህ በላይ ሪቪዎች አሉ። አሁን ደግሞ ወደ ፕሌይ ስቶር ወስጄ የዚህን አፕሊኬሽን ሪቪዎች እንመለከታለን። እሺ እንግዲህ ተመልካቾች ሪቪው እንደምትመለከቱት ከ5.4 ሪቪው አለው። እንደምትመለከቱት የመጀመሪያው ሪቪው ተመልክተናል። ሁለተኛው ሪቪው እዚህ ጋር እንደምትመለከቱት ዘ አፕሊኬሽን ኢዝ ኤ ላየር ይላል። ውሸተኛ አፕሊኬሽን ነው ወይም አይከፍልም ማለት ነው። ዌን ዩ ሃቭ 1000 ክሬዲት ይላል። $10 ካላችሁ ዴይ ዶንት ዋንት ቱ ሴንድ ዩ ቱ ዩር ዋሌት፣ ዶንት ዌስት ታይም ዊዝ ዲስ አፕ ይላል። ፌክ ነው። ጊዜያችሁን ገዳይ ነው። ጊዜያችሁን አጥፊ ነው። ነገር ግን እዚህ ኢትዮጵያ ውስጥ ያሉ ዩቲዩበሮች በዚህ ገንዘብ እንደሰሩ ከነ ማረጋገጫ ብሎ ያስቀመጡት ቪዲዮ አለ። እሱን ደግሞ አሁን እንመልከት። መልካቾች የመጀመሪያው የምንመለከተው ቻናል ጸግሽ ተች ነው። ሁለተኛው ደግሞ ሶላ ኤምዲ ነው። እዚህ ጋር ከታምኔሉ እንደምትመለከቱ በየቀኑ ከ1000 ብር በላይ የምትሰሩበት አስገራሚ አፕ ይላል። በየቀኑ ነው እንግዲህ፣ በየቀኑ ይከፍላቸዋል ማለት ነው። ወደ ቪዲዮ ደግሞ ስንገባ ይህን ለእናንተ ማጣሪያ እንዲሆን እዚህ ጋር እንደምትመለከቱት ይከፍላቸዋል ብሎ ቪዲዮ ላይ በደንብ ዲቴል ሲናገር ነበር። በወር ውስጥ ከ5000 ሰው በላይ ተመልክቶታል። ከ5000 ሰው በላይ ጊዜውን ገሏል ማለት ነው። ከዚህ በተጨማሪ ሌላም ቻናል አለ፣ እሱንም አሁን አሳያቸዋለሁ። እኛውም እንግዲህ ፈጣሪያችሁን እያመሰገናችሁ ከ10000 ብር በላይ የምታገኙበት አፕሊኬሽን ነው ይልናል። እንግዲህ አሁንም እሱንም ገብተን እንመልከት። እንዲሁም ታይትሉ ላይ ሃሽታግ ዴይሊ ካሽ ብሎ አስቀምጦታል። እንደምትመለከቱ ስትገቡ በደንብ አድርጎ ይነግራችኋል። የዚህን ማረጋገጫ እንዲሆናችሁ ገብታችሁ ቪዲዮ መመልከት ትችላላችሁ። ሁልጊዜ ይህንን እያደረገ ሰው በጣም እዚህ ጋር ኮሜንት ይሰጣል፣ ገንዘብ ይሰራል ብሎ ዋጋ ይከፍላል እንደምትመለከቱት። ምክንያቱም ሰው ጥቂት ገንዘብ ማግኘት ይፈልጋል ከኦንላይን ጊዜውን ሰውቶ
እንደዚህ አይነትን ቪዲዮዎችን ያል ግን እነዚህ ቪዲዮዎች ግዜ ገዳይ እናንተንም ግዚያችሁን የሚያጠፉባችሁ ሆኖ ተገኝቷል። ስለዚህ ባካችሁ እንደዚህ አይነት ቻናሎችን እየሰበሰባችሁ ባካችሁ ሪፖርት ብታደርጉ የተሻለ ነው ከነዚህ እንድትድኑ ማለት ነው። በርግጠኝነት አሁን የምነግራችሁ ነገር ግልጽ ነው ብያስባለሁ። እንግዲህ ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ፣ ቪዲዮውን ላይክ ማድረጋችሁ እንዳትረሱ። እንግዲህ አበረታቱኝ። እኔም እንግዲህ እንደዚህ አይነት ነገሮችን ያቀርብኩላችሁ ገኛለሁ። በርግጠኝነት ምነግራችሁ ውሸተኞችና አጭበርባሪዎችን በማጋለጥ በኔ ቻናል ላይ ብዙ ቪዲዮዎችን ታገኛላችሁ። አመሰግናለሁ።